መጀመሪያ በነገስታት ቤት መሰበኩ የተጠበቀ መሆኑ ያመለክተናል። ኢትዮጵያ የምትመራው በካህናቷ ነው። የካህናት ጉባኤ ወይም ደግሞ በጨጌዎች የሚመራ የካህናት ጉባኤ አላት። ይህ የጨጌነት ማዕረግ የሀገሪቱ የቤተ ክህነት መሪዎች የሚሆኑ የሚጠሩበት ማዕረግ ነው። ከዛ ደርግ ስልጣኑን ሲይዝ ያደረገ የመጀመሪያው ምንድን ነው? ይህንን የጨጌነትን ስልጣን ነጠቃት ቤተክርስቲያን። የኢትዮጵያና የግብፅ ግንኙነት የነበረው በስልጣነ ክህነት ሀረግ ውስጥ ነው። ሀሳባቸው ከሀሳቧ ጋር የሚገጥሙ ሀገር የነበረች ኢትዮጵያ ነበረች እና ወደ ኢትዮጵያ መጡት በዚያ ምክንያት ነው። ስለዚህ ለክርስትና አማኝ ምቹ የሆነች ቦታ ኢትዮጵያ ነው። ተስዓቱ ቅዱሳን ወደ ኢትዮጵያ ሲመጡ ያደረጉት ምንድን ነው? የመጀመሪያ የአገሩን ባህል ቋንቋ ማጥናት ነው ያደረጉት ማለት ነው። ሰዎችን ማሳደድ፣ ሰዎችን ለአውሬ ማስበላት የቤተክርስቲያን ጸባይ ወይም የኢትዮጵያ ጸባይ አይደለም። እንግዲህ ስንመለከት በታሪካችን ወይም ደግሞ በትውፊታችን ስንመለከት ኢትዮጵያ ከህገ ልቡና ጀምራ በህገ እግዚአብሔር ኑሮች ቅድም በመግቢያችን ስንል እንደነበረው ስርዓተ አበው ከአዳም ጀምሮ እስከ ኖህ፣ ከኖህ እስከ በካም በኩል፣ ከካም በኩል እስከ መልከጼዴቅ፣ ከመልከጼዴቅ እስከ ንግስት ማክዳ፣ ከማክዳ እያለ እስከ ንጉስ ባዚን ድረስ የደረሰ ቃል ኪዳን አለ። ተስፋ አበው የተሰጠ ቃል ኪዳን አለ። ያን ተስፋውን ሲጠበቅ ስለነበረ በኢትዮጵያ ወንጌል የምስራቹ ሲነገር በሌላው ዓለም ከተነገረበት ይለያል። በኢትዮጵያ ወንጌልን እንዲነገር ትእዛዝ የሰጠው ያበሰረው እግዚአብሔር መልአክና እግዚአብሔር መንፈስ ቅዱስ ናቸው። ዓለም ሳይሰማ ማለት ነው። የመጀመሪያ የምስራቹን ሳይሰማ ከኢየሩሳሌም ቀጥሎ የሰማችው የወንጌሉን የምስራች ኢትዮጵያ ናት። ለምንድን ነው እንደዚህ የሆነ ብለን ስናስብ በኢትዮጵያ ውስጥ ሲጠበቅ ስለነበረ ከልደቱ ጀምሮ የክርስቶስ መወለድ ብስራቱ ተነግሮ ታውቆ ስለነበረ እግዚአብሔርን በተስፋ ለሚጠብቁት ምእመን ወይም ህዝቦች በጃንደረባ አማካኝነት ልኳል ማለት ነው። ይህንን የሚያሳዩ ነጥቦችን ስንመለከት አንደኛ እግዚአብሔር መንፈስ ቅዱስ ፊልጶስን አነሳስቶ ድምፁን ለሐዋርያው ማሰማቱና ሐዋርያው ይዞ እንዲገባ ማድረጉ አንደኛው በኢትዮጵያ ውስጥ አስቀድሞ ዜና ልደቱን መሰማቱን ወይም ደግሞ የክርስትናን አሻራ የሚያሳዩ ነገሮች የምንመለከት በአንደኛው ነው። ሁለተኛው ደግሞ በነገስታት ቤት መሰበኩ። በሌሎች ዓለም ስንመለከት ከታች ነው፣ ከተራው ምእመን ነው ወንጌል መሰበክ የሚጀምረው። ከዛ እያደገ ህዝቡ በግፊት እየገፋ ሄዶ ነው ነገስታቱን በመጨረሻ ጊዜ እንዲያምኑ ካልሆነም ደግሞ እነሱ እንዲወገዱ የሚያደርገው። ኢቭን በኢየሩሳሌም የክርስቶስ ወንጌል እንዲሰብኩ የተደረጉት ሐዋርያት ናቸው። ነገር ግን ከዚያ በፊት ምን ነበሩ? ጸሐፍት ነበሩ፣ ህግ አዋቂዎች ነበሩ፣ የኦሪት ምሁራን ነበሩ፣ ዘመኑን የሚቆጥሩ የሚተነትኑ መወለዱን የሚያውቁ። ነገር ግን እነሱ እንዲሰብኩ አልተደረገም። እንዲሰብኩ የተደረገው ሐዋርያት ናቸው። አሳ አጥማጆች፣ እረኞች፣ ልብስ ሰፊዎች ናቸው እንዲሰብኩ የተደረገው ማለት ነው፣ የሚገባቸው ስላልሆነ። በኢትዮጵያ ግን ነገስታቶች፣ ከፍተኛ የመንግስት ባለስልጣኖች ናቸው ዜናው እንዲሰሙ የተደረገው ማለት ነው። ምክንያቱም ይጠብቁ ስለነበረ በትንቢተ ሆሴዕ ላይ እንዲህ የሚል ተጽፏል፣ እናንተ እስራኤላውያን እንደ ኢትዮጵያ ያልሆናችሁ ለምንድን ነው የሚል። ያ ማለት የኢትዮጵያ ህዝቦች የተለዩ ናቸው ማለት ነው በዚህ መንገድ። ሌላኛው ደግሞ ሶስተኛው ምክንያት እንደ ምክንያት የምናቀርበው የዓለምንም ደም መፍሰስ መከናወኑ ነው። በሌሎች ሀገሮች ስንመለከተው ከፍተኛ የሆነ ያልታረደ ሐዋርያ የለም፣ አንገቱን ያልተቀነጠሰ ሐዋርያ የለም፣ በመገዝ ያልተሰነጠቀ ሐዋርያ የለም። በኢትዮጵያ ግን በራሷ ልጅ የዓለምንም ደም መፍሰስ ነገስታቱ ደም ሳያፈሱ የምእመኑን ደም ሳያፈሱ እነሱ በከፍተኛ መተላለፉ ኢትዮጵያ ውስጥ ከፍተኛ በጥበቃ ሲጠበቅ የነበረ መሆኑን የሚያሳይ ነው ማለት ነው። እንደንት እንደ ስናመላክት ከኢትዮጵያ ኢትዮጵያ ለየት የሚያረጋት ምንድን ነው ብለን ስንመለከት በኢትዮጵያ በሌሎች ለምሳሌ ኢየሩሳሌም ሌሎች ሀገርን ተውና ኢየሩሳሌም እንኳ ስናወዳድራት በኢየሩሳሌም የልደቱን ሲወለድ አላወቀችም። ኢትዮጵያ ግን በልደቱ አማ አቅርባለች። በኢየሩሳሌም በእስራኤል ሕፃኑን አሳደዋል። በኢትዮጵያ ግን ሕፃኑን በግነት ከእናቱ ጋር ተቀብሏል። የአስራት ሀገር ሆናለች ኢትዮጵያ። በኢየሩሳሌም ይጠብቁት የነበሩት ቤተ መቅደሱን የሚያገለግሉት የነበሩት ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናት፣ ኦሪታውያን፣ የወድ ጠበብቶች ወንጌል እንዲሰብኩ አልተፈቀደላቸውም፣ ወይም ደግሞ ለዛ እድል አልበቁም። ትንቢቱን የሚናገሩት የሚቆጥሩት፣ የሚሰፍሩት፣ የሚለኩት
ነገር ግን በኢትዮጵያ ግን የበላይ ጠባቂ ነው ንጉስ በንጉስ በቤተ መንግስቱ ከፍተኛውን ደረጃ ያዘው ባለስልጣን ስናይ ለየት ያለ የወንጌል ወይም ደግሞ ከእግዚአብሔር ጋር አታችመንት እንዳለ ኢትዮጵያ ውስጥ ያሳያል ማለት ነው። እንግዲህ አምላካችን ሁሩ ማሃሩ ውስጥ ተኩሎ አጽናፈ ዓለም ውጡ ወደ ዓለም ሂዱ ሰበኩ ካለ በኋላ በሊቀ ነቢያት በአሚን በሊቀ ሐዋርያት በቅዱስ ጴጥሮስ አማካኝነት ሐዋርያት አገረጣቸውን ተከፋፍለዋል። ለምሳሌ ለማቴዎስ ፓሊስቴን ወይም ደግሞ ፍልስጤም ምንላት፣ ለያዕቆብ ያው ኢየሩሳሌም አካባቢ፣ ለቶማስ ህንድ፣ ራሱ ጴጥሮስ ሮም፣ ሐዋርያው ዮሐንስ ኤፌሶን፣ እነ ማቲያስ አገለ ሯሪቆ የሚባል ወደ ሩቅ ምስራቅ፣ ከቅዱስ ጴጥሮስ ተከትሎ ረድ ሆኖ ያገለግል የነበረው ማርቆስ ደግሞ ቅዱስ ጴጥሮስ ከሰበከባት መጀመሪያ ከዛ በኋላ እስክንድሪያን ወረሰ ማለት ነው። የሱ መንበር እንድትሆን አደረገ ማለት ነው። ረዱ ማለት ነው። እኛ በመንበረ እስክንድሪያ በማርቆስ በመንበረ ማርቆስ ስር ነን ማለት ነው። የኛ የክነት አረግ የኢትዮጵያ የክነት አረግ የሚመዘዘው በመንበረ እስክንድሪያ ወይም በመንበረ ማርቆስ በኩል ነው ማለት ነው። የኢትዮጵያና የግብጽ ግንኙነት የነበረው በስልጣነ ክህነት ሐረግ ውስጥ ነው። ኢትዮጵያ የምትወለደው በስልጣነ ክህነት ሐረግ የምትወለደው ከመንበረ ማርቆስ ስለሆነ ልደቷ ማለት ነው። የክህነት ልደቷ ከመንበረ ማርቆስ ስለምትወለድ ግንኙነታችን እስከ ብፁዕ ወቅዱስ አቡነ ባስልዮስ ድረስ ከግብጽ ሊቀ ጳጳስ እየመጡ ነበረ ኢትዮጵያን ቃለ ምዕዳን የሚሰጧት ነገስታቶቹን የሚያነግሱት ስልጣነ ክህነት ቅስና ዲቁና የሚሰጡልን ማለት ነው። ስለዚህ የኢትዮጵያ የክህነት የልደት የዘር ሐረጓ ከመንበረ ማርቆስ ነው ማለት ነው። ኢትዮጵያ የምትመራው በካህናቷ የካህናት ጉባኤ ወይም ደግሞ በእጨጌዎች የሚመራ የካህናት ጉባኤ አላትኝ። አስተዳደሩን የሀገሩት አስተዳደር የሚመራው በዚህኛው የጨጌ የሚባለው የካህናት ጉባኤ በኩል ነው። ይህንን የካህናት ጉባኤ አስተዳደሩን እያንዳንዱ የሀገሪቱን አስተዳደር የቤተ ክህነቱን አስተዳደር ከቤተ መንግስቱ ጋር ያለውን ግንኙነት የስብከተ ወንጌሉ የሚመራው በዚህ ጉባኤ ነው። ይህንን ጉባኤ የሚመሩት እጨጌዎች ይባላሉ። ከአቡነ ተክለ ሃይማኖት መንበር በኋላ ያለው የደብረ ሊባኖሱ አበምኔት እጨጌ ይባላል እና እሱ የሀገሪቱ መሪ ነው ማለት ነው። የኢትዮጵያ ሀገሪቱ መሪ የቤተ ክህነቱ መሪ ሆኖ የካህናት ጉባኤን የሚመራው ባለስልጣን ነው ማለት ነው። ስለዚህ ከግብጽ የሚመጡት ሊቃነ ጳጳሳት ሶስት ተግባሮች አሏቸው። አንደኛው ተግባር ነገስታትን ቅባ መንግስት መቀባት። ያው እንደሚታወቀው ነገስታት ያለ ቅባ ቅዱስ ያለ ቅባ መንግስት አይነግሱ ወይም ደግሞ ሌጂቲሜት መሆን አይችሉ። እሱን የምታደርገው ቤተክርስቲያኒቱ ናት። እሱን ለማድረግ የግድ ሊቀ ጳጳስ ያስፈልገዋል ማለት ነው። አንደኛው የሚሰሩት ስራ እሱ ነው። ሁለተኛው ደግሞ ቃለ ምዕዳን ይሰጣሉ፣ ህዝቡን ቡራኬ ይሰጣሉ፣ ትምህርት ይሰጣሉ፣ ቃለ ምዕዳን ይሰጣሉ። ሶስተኛው የሚያደርጉት ደግሞ ስልጣነ ክህነት ለዲያቆናት፣ ለቀሳውስት፣ ለቆሞሳት ስልጣነ ክህነትን ይሰጣሉ። በእነኚህ ሶስት ስራዎች የሚጠቃልል ነው ስልጣናቸው ማለት ነው። እነሱ ግን ፋንክሽናቸው ተግባራቸውን ስንመለከተው እጨጌ ማለት ከግዕዝ አጽጌ ባለስልጣን፣ አጽጌ የታጨ እጩ የሚል ትርጉም አለው። በሀገራችን ይህንን ማዕረግ የታጩ እጩ የሚለው ማዕረግ የሚያገኙተኝ ከአባታችን ከኢትዮጵያ ሐዋርያ ከአቡነ ተክለ ሃይማኖት ተከታዮች መንበር በሱ መንበር ስር የደብረ ሊባኖስ አበምኔቶች የሚጠሩበት ማዕረግ ነው ማለት ነው። ይህ የጨጌነት ማዕረግ የሀገሪቱ የቤተ ክህነት መሪዎች የሚሆኑ የሚጠሩበት ማዕረግ ነው።
እና ከግብጹ ሊቀ ጳጳስ ቀጥሎ ከግብጽ የሚመጡት ሊቀ ጳጳስ ቀጥሎ የሀገሪቱ የበላይ ሊቀ ካህናት የሚጠራበት ማዕረግ ነው። ከዛ ኢትዮጵያውያን ፓትርያርኮች ሲሾሙ ለምሳሌ ብፁዕ ቅዱስ አቡነ ባስሊዮስ ሲሾሙ በዚህኛው ማዕረግ ነው። ወጨጌ ዘመን በረ ተክለ ሃይማኖት ተብለው ነው። ብፁዕ ቅዱስ አቡነ ቴዎፍሎስም ሲጠሩ ወጨጌ ዘመን በረ ተክለ ሃይማኖት ተብለው ነው። ከዛ ደርግ ስልጣኑን ሲይዝ ያደረገ የመጀመሪያው ምንድን ነው? ይህንን የጨጌነትን ስልጣን ነጠቃት ቤተክርስቲያኒቱ እና እነን ስልጣን የጠቅላይ ቤተ ክህነቱን ስራ አስኪያጅ ብሎ ራሱ ሰየመበት ማለት ነው። የራሱ የመንግስት ተወካይ ያንን ስልጣን ያዘው ማለት ነው። ከዛ በዚህ ምክንያት ሁለቱ ሊቃነ ፓትርያርኮች ይሄ የወጨጌ ዘመን በረ ተክለ ሃይማኖት የሚለው ማዕረግ ከስማቸው ላይ የለም። ብፁዕ ቅዱስ አቡነ ተክለ ሃይማኖትና ብፁዕ ቅዱስ አቡነ መርቆሬዎስ ማለት ነው። እነኚህ ሁለታቸው ላይ ወጨጌ ዘመን በረ ተክለ ሃይማኖት የሚለው ማዕረግ የለም። ከዛ በኋላ ይህ ወታደራዊ መንግስት ሲወገድ የኢህአዴግ መንግስት ሲመጣ ያነ ስልጣን የመንግስት ተወካይ ጠቅላይ ቤተ ክህነቱን ስራ አስኪያጅ የሚይዘው የመንግስት ተወካይ ቀረ። ሲቀር ያነ ስልጣን ወደ ማን ተመለጠ? በሲኖዶስ የተመረጠው የጠቅላይ ቤተ ክህነት ስራ አስኪያጅ ሆኖ አንድ ሊቀ ጳጳስ ይመራል። ያነ የጨጌነት ስልጣን መልሶ ወደ ነበረበት የሀገሪቱ የመንበረ ፓትርያርኮቹ እንዲጠሩበት እንደገና ተመለሰ ማለት ነው። ስለዚህ እዛ በኋላ ወጨጌ ዘመን በረ ተክለ ሃይማኖት የሚለው ማዕረግ ፓትርያርኩ ወደ ፓትርያርኩ ተመለሰ ማለት ነው። ተሳቱ ቅዱሳን ማለት አገራቸው ሮም ነው። ብዙዎቹ የነገስታት ቤተሰቦች ናቸው እና ወደ ኢትዮጵያ የመጡበት ትልቁ ምክንያታቸው በ451 ዓመተ ምህረት ላይ አንድ ትልቅ ጉባኤ ነበረ። የኬልቄዶን ጉባኤ ተብሎ የሚታወቅ ማለት ነው። ያ ማለት ምንድን ነው? ታላቁ አምደ ሃይማኖት የሚባለው ዲዮስቆሮስ ጥርሱን ያጣበት፣ ጽሙን የተነቀለበት ወይም ደግሞ ኦርቶዶክስ ተዋህዶና ካቶሊክና ኦርቶዶክስ የተለያዩበት ጉባኤ ነበረ። ጉባኤ ከለባትን በመባል ይታወቃል። እና ከዚያ ጉባኤ በኋላ በሮም የሚገባ የባዛንታይን ነገስታት ወይም እነኚህን በዚያንን መንገድ መስመር የማይከተለውን በሙሉ እያሳደዱ ጀመር ማለት ነው። የዲዮስቆሮስ መንበር የሚከተለውን ወይም ደግሞ አስተምሮ የሚከተለውን ወይም ከዚያ በፊት የቆዩትን ጉባኤዎችን የሚያምኑትን ሲያሳድዱ ለነሱ ጥሩ ሀገር የነበረችው ሀሳባቸው ከሀሳቧ ጋር የሚገጥሙ ሀገር የነበረች ኢትዮጵያ ነበረች እና ወደ ኢትዮጵያ የመጡት በዚያ ምክንያት ነው ማለት ነው። በስደት ነው የመጡባት። አዎ ሐዋርያዊ እንግዲህ ቅድም በመግቢያ ስንል ስለ ኢትዮጵያ የክርስትና አገባብ ስናወራ እንደነበረው በኢትዮጵያ ውስጥ ክርስትና ሲሰበክ ደም አልፈሰሰም ብለናለኝ። ነገስታቱ የክርስትናው የበላይ ጠባቂዎች ናቸው፣ ክርስትናው ያስፋፉት እነሱ ናቸው ብለናለኝ። ስለዚህ ይሄ ወሬ በመላው ዓለም ይታወቃል። ስለዚህ ለክርስትና አማኝ ምቹ የሆነች ቦታ ኢትዮጵያ ናት። ተሳቱ ቅዱሳን ወደ ኢትዮጵያ ሲመጡ ያደረጉት ምንድን ነው? የመጀመሪያ የሀገሩን ባህል፣ ቋንቋ ማጥናት ነው ያደረጉት ማለት ነው። የሀገሪቱን ባህል፣ የሀገሪቱን ቋንቋ፣ የግዕዝ ቋንቋ ነው የሚያጠኑት ማለት ነው። የመጀመሪያው ስራቸው ያደረጉት እሱ ነው። ከዛ በኋላ የገዳማዊ ህይወትን እንዲስፋፋ ያደረጉት ልን እሱ ናቸው። ገዳማዊ ህይወት ማለት እንደ ደብረ ዳቦ እና አቡነ አረጋዊ እና አባ ገሪማ እና አባ አፍሴ ሁሉም እነኚህ በሙሉ የገዳማዊ ህይወት እንዲስፋፋ በኢትዮጵያ ወንጌል እንዲሰበክ ያደረጉት የእነሱ ትልቁ አስተዋጽኦ የሚባለው ይሄኛው ነው። የገዳማዊ ህይወት እንዲስፋፋ፣ ወንጌል እንዲሰበክ፣ በሀገሪቱ እንዲሰበክ ያደረጉ እነሱ ናቸው ማለት ነው። ስለዚህ እነሱ ትልቅ አስተዋጽኦቸው ይሄ ነው። ሰዎችን ማሳደድ፣ ሰዎችን ለአውሬ ማስበላት የቤተክርስቲያን ጸባይ ወይም የኢትዮጵያ ጸባይ አይደለም። ኢትዮጵያ በሶስት የኢትዮጵያን አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ስናየው በሶስት አንጓዎች የተቃኘ ነው፣ የታሰሩ ነው። ሶስት አንጓዎች በሶስት ገመድ የተሸረቡ ናቸው። አንደኛው ፍቅረ እግዚአብሔር የሚባል፣ ሁለተኛው ደግሞ ፍቅረ ቢጽ የሚባል፣ ሶስተኛው ፍትህት የሚባል ናቸው። እነ ሶስቱ እንደ ገመድ እንደ ድር
ግምድ አጥብቀው ሰፍተው ያዟት ናቸው። ፍቅር እግዚአብሔር ማለት የእግዚአብሔር ለሰው ልጅ ያለውን ፍቅር ሰው ለእግዚአብሔር ያለውን ፍቅር የሚገለጽበት ነው። የእግዚአብሔር ለሰው ልጅ ያለው ፍቅር እስከ ሞት ድረስ የሰው ልጅ ደግሞ ለእግዚአብሔር ያለው ህጉን ስርዓቱን አምልኮን መፈጸም በዚህ የሚገለጽ ነው። ፍቅር ቢዝ ማለት ደግሞ እግዚአብሔር ባሪያውና በአምሳሉ የፈጠረውን ሰው እንደራስ አድርጎ የሚወደድበት ነው። ፍቅር ቢዝ እንለዋለን ይሄንን። እግዚአብሔር ባሪያውና በአምሳሉ የፈጠረውን ሰው ማለት ነው። ሶስተኛው ደግሞ እነኚህ ሁለቱ ነገሮች ሲላሉ የላሉ ሲመስሉ ሰው በተፈጥሮ ደከም ያለ ባህሪ ያለውና የላሉ ሲመስሉ እነሱን ምታስተካክልበት ፍትህት የሚባላላት። አንደኛው ፍትህ ፍትህ መንፈሳዊ የሚባለው ነው። ሌላኛው ፍትህ ደግሞ ፍትህ ስጋዊ የሚባለው ነው። ፍትህ ስጋዊ በነገስታት በኩል የሚፈጸም ነው። ፍትህ መንፈሳዊ ደግሞ በካህናት በኩል የሚፈጸም ነው። ምን ሲላላ ነው ይሄ? ፍቅር እግዚአብሔር የሳሳ ሲመስል፣ ፍቅረ ቢጽ የሳሳ ሲመስል በእነኚህ ፍትህት በሚባሉ ነገሮች ያን እንደገና መልሳ ወደ ነበረበት ተፈዋለች ማለት ነው። ስለዚህ ይሄ ጸባይ ነው ያላት የተክሳኒቱ። ይሄ ጸባይ ያላት ሰዎችን የምታሳደድበት ምንም አይነት የጸባይ መገለጫ አይደለም ማለት ነው። እንደዚያ ቢሆን ድሮ እኮ እስልምና ወደ ኢትዮጵያ ሲገባ ዌልካም ባል ተባለ ነበር። ሰው አቅረው ኩለ ከሳት ወማይ ደይዴ ካዘ ፈቀርከም ሳትና ሆን አቅርቤላለሁ እጅ ወደ ፈለከው ላክ ነው አይደለ? የአምላካችን ኢየሱስ ክርስቶስ ትምህርትም እሱ ነው። ሰውን ታስተምረዋለህ እንጂ አታስገድደው። ስለዚህ የቤተ ክርስቲያኑ ታስተምሮ ሰውን በትምህርቷ መማረክ ነው እንጂ አስገድዳ እንትን አታደርግም። እንደውም በኢትዮጵያ ታሪክ ውስጥ ስንመለከት በታሪኳ ኢትዮጵያ የትኛውን ማገር ቀኝ ግዛት ገዝታ አታውቅም። ወራም አታውቅም። ይህም ያመለክትህ ነገስታቱን የምታነግሳቸው መጀመሪያ ስርዓተ መንግስት የምታስተምራቸው ቤተክርስቲያኒቱ ናት። የቤተክርስቲያኒቱን ትምህርት ቅድም አይተናል አይደል? ፍቅረ እግዚአብሔር፣ ፍቅረ ቢጽና ፍትሕ ወርኅት ነው። በእነዚህ ሶስት አምዶች ወይም ደግሞ ሶስት አንጎች የተፈተለ ነው ትምህርቱ። ነገስታት ስነ መንግስት የሚማሩት ከዚህ ትምህርት የተቀዳ ነው። እነሱ ለመንግስትነት ሲበቁ ቀብታ ቅባተ መንፈስ ቅዱስን በእነሱ ላይ ታሳድርባቸዋለች። ኃይለ መንፈስ ቅዱስ ያድራል በእነሱ ላይ አይደል? ካነገሰቻቸው ላይ ደግሞ የሚፈርዱበትን ፍትህ የሚፈጽሙበትን ፍትሐ ነገሥት ሰጣቸዋለች። የቤተክርስቲያኒቱ አስተምሮ ደግሞ የትኛውንም ህዝብ ምን የሚያደርግ ነው? እንደ ራሱ የሚያይ ነው አስተምሮ፣ ፍቅረ ቢጽ የሚባለው ማለት ነው። በዚህ ምክንያት የኢትዮጵያ ነገስታት የትኛውንም ሀገር ወረው አያውቁ። የትኛውንም ሀገር ነፃ ሀገር ወረው ባሪያ አድርገው አያውቁ። በታሪካችን ሲመሰረት ሌሎቹ አሁን ለምሳሌ የአውሮፓ ነገስታት ስንመለከት ክርስቲያኖችን ዋይልድ ቢስት የሚባሉ የተራቡ አንበሳዎች ጋር ያታግሏቸው ነበረ። በአደባባዮቻቸው ተቀምጠው ልክ እንደ ቲያትር ኳስ ሰው አሁን ለኳስ እንደሚመለከት ስቱዲዮ ለገብቶ ኳስ እንደሚመለከት እነሱም ቁጭ ብለው በሰገነቶቻቸው ላይ ክርስቲያኖች በአንበሳ ጋር ሲታገሉ ይደሰቱ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ በኢትዮጵያ ግን የኢትዮጵያ ነገስታት እንደዚህ አድርገው አውቁ። ምክንያቱም እነሱ ሲቀቡ ኪዳነ ዳዊት የሚባል አለ። ኪዳነ ዳዊት ማለት ህጉን ከፈጸመ እግዚአብሔር ከሱ ጋር አብሮ ይኖራል፣ መንበሩም እስከ ልጅ ድረስ ያወርሰዋል። ነገር ግን ከህጉ ከወጣ ግን በትረ መንግስቱን ይቀደዋል። ይህ ኪዳነ ዳዊት ነው። እግዚአብሔር ለዳዊት የገባው ቃል ኪዳን ነው። የኢትዮጵያ ነገስታት ደግሞ ከኪዳነ ዳዊት የሚቀዳ የዘር ሐረግ አላቸው። በንግስናቸው ወቅት ከሚገቡት ቃል ኪዳን አንደኛው ከሚገቡት መሀል አንደኛው ኪዳነ ዳዊትን መጠበቅ ነው። የሀገሪቱን ዳር ድንበር መጠበቅ፣ ሃይማኖቷን መጠበቅ፣ ፍትህ ርትን ማስፈን ነው። ይህ ነው ሲነግሱ ከሚገቡበት እንትን አንጻር። ስለዚህ በዚህ ባህሪያቸው አማካኝነት የሰውን ልጅ ባሪያ ማድረግ፣ የሰውን ልጅ በሰው ልጅ ላይ ግፍ መፈጸም፣ የሰውን አገር መውረር በኢትዮጵያ ነገስታት ላይ አይታይም። በታሪካቸው ተመዝግቦ አያውቅም።